ሌሎች ጉዳዮችም ተነስተዋል። እኔ እዚህኛው ላይ ብቻ ማተኮር የፈለኩት ነገር አለ። በስም ማስፋት ተከሶ የተቀጣ በፕሬስ ላይ መሰራ ማራት መብት እንደሌለው ደንግጓል። ባለፉት 10 ዓመታት ውስጥ በዚህ በፕሬስ ስራ ላይ የቆዩ ሰዎች በዚህ በፕሬስ ስራ ላይ የቆየ ሰው በስም ማጥፋት ተከሶ ያልተቀጣ እኔ እንጃ ምን ያህል ሰው እንዳለም አላውቅም። በስም ማጥፋት ደግሞ ተከሶ በመቀጣቱ ሂደት ውስጥ ፍርድ ቤቶች ነፃ ሆነው በትክክልም ስም አጥፍቶ የተቀጡ ሰዎች ናቸው የሚለው በጣም አጠያቂ ነው። ለዚህ ጥሩ ምሳሌ የሚሆነው ራሳቸው አቶ ሽመልስ ናቸው። አቶ ሽመልስ የከፍተኛ ፍርድ ቤት ዳኛ በነበሩበት ወቅት ብዙዎቹ ነፃ ጋዜጦች እየተከሰሱ ሲቀርቡ፣ በዚህ አጋጣሚ ላመሰግናቸው እወዳለሁ፣ ያኔ ልዩነት የሚያስመዘግቡት እሳቸው ነበሩ። የሚያስመዘግቡበትም ምክንያት ነበር አቃቤ ሕግ ማስረጃ እያለ የሚያቀርበው የዛ ሰውዬ ስም ወይ ደግሞ ሌላ ነገር ስለመጥፋቱ ሳይሆን ዝም ብሎ ጋዜጣ የታተመውን ጋዜጣ መጠን ይኸውና ማስረጃ ይላል። ይህን ነገር አረጋግጥ እያሉ በአጋጣሚ የዛን ጊዜ ልዩነት የሚያስመዘግቡት እናቱ ሽመልስ ነበሩ፣ ሌሎችም ዳኞች ነበሩ። በዛ ሂደት በሁለት ሶስተኛ ድምፅ ወይ ደግሞ በሙሉ ድምፅ አብዛኛው ጋዜጠኛ በስም ማጥፋት እየተወነጀለ እየተቀጣ ነው የቆየው። አሁን በዛ ሂደት ውስጥ ያለፈ ጋዜጠኛ ከዚህ በኋላ በፕሬስ ስራ ላይ መሰማራት አይችልም ማለት ነው። ምናልባትም ይህ ህግ ሲመጣ ባለፉት 10 ዓመታት ውስጥ በፕሬስ ውስጥ የቆዩትን ሰዎች ለማገድ የመጣም ጭምር ይመስላል። እና ይህ ነው ወይ በዚህ ሁኔታ ፕሬሱን እስከዛሬ ድረስ የሰራውን ሰው አግልሎ አዳዲስ ጋዜጠኞችን ወይም አዳዲስ ጋዜጣን ለማምጣት ነው ወይ ታለመው? ምናልባት በዚህ ጉዳይ ላይ ማብራሪያ ቢሰጥ አመሰግናለሁ። ማንኛውም ፕሬስ በህገ መንግስቱ የተረጋገጡ መሰረታዊ ነጻነቶችና መብቶችን ማስከበር፣ ለምሳሌ እሱን እንውሰድ፣ በህገ መንግስቱ የተረጋገጠ የመገንጠል መብት ያስቀምጣል ህገ መንግስቱ። ስለዚህ ይሄ በአላማ ደረጃ ማንም የአንድን ፕሬስ አላማ ሊወስንለት አይችልም። በተለይ እና ይሄ አንቀጽ ዚስ ፓርቲኩለር ትል በፍጹም ከአጠቃላይ የነፃ ፕሬስ መንፈስ እና ህግ ጋር የሚቃረን ነው እና በፍጹም መውጣት አለበት ነው። ኢት ሹድንት ቢ ዴር። አመሰግን። የእኔ ሀሳብ የህግ ድንጋጌዎች የሚከለክሉትን ነገር ስትሬስ ከማድረግ ይልቅ በእኔ ነፃነት ውስጥ ሊሚቴሽንስ ማስቀመጥ አግባብነት ያለው አይመስለኝም። አመሰግናለሁ ክቡር ሰብሳቢ። እኔም የፕሬስ አላማ በህግ መጠንቀቅ የለበትም ከሚሉት ውስጥ ላይ በእነዚህ ነጥቦች ብቻ ተንቀሳቀስ ወይም አላማ አድርገህ ስራህን ስራ የሚለው አንቀጽ 4 ከሳንሱር ያልተናነሰ መቀስ ነው። ምክንያቱም ይህ ማለት ልክ እንደ እገት አድርጌ ነው የምመለከተው። ከዚህ ቦታ እንዳታልፍ ካለፍክ ወየውልህ እንደማለት ይቆጠራል። እንዲሁም በተዘዋዋሪ ነፃው ፕሬስን የገዢው ፓርቲ መሳሪያ ወይም የገዢው ፓርቲ ልሳን እንዲሆን በተዘዋዋሪ መንገድ እየተጠቀመብን ያለ ይመስለኛል። ነፃው ፕሬስ የህዝብ እንጂ የመንግስት አይደለም። የህዝቡን ችግር አጉልቶ ወይም ደግሞ ህዝብ ውስጥ ያለውን ችግር መፍትሄ እንዲያገኝ የሚንቀሳቀስ አካል ነው የሚመስለኝ። አንደኛውን ክፍል እኔ ለማብራራት ሞክራለሁ ጊዜያችሁን ለመቆጠብ። ሁለተኛውን ክፍል 5 ላይ የቀረቡትን አንቀጽ 5 ላይ የቀረቡትን ጉዳዮች አቶ ሽመልስ ያብራራልናል። በፕሬስ ህጉ ላይ የተቀመጡት አላማዎች ተገቢ አይደሉም፣ መሰረዝ አለባቸው፣ ነጻነታችንን ይገድባሉ ነው ሲባል የሰማ ነው። በሁለት ምክንያቶች ላይ በመመርኮዝ ያቀረባችሁት ሀሳብ ትክክል እንዳልሆነ ነው ለማብራራት ሞክር። አንደኛው ጉዳይ ይሄ ነገር ባለፈው 10 ዓመት በተጠቀምንበት የፕሬስ ህግ ላይ በግልጽ የተቀመጠ ነው። ባለፈው 10 ዓመት የተመራንበትን የፕሬስ ህግ ታውቁት ከሆነ እዛ ላይ በግልጽ ሰፍሯል። እነዚህ በኔ ግምት የተቀደሱ አላማዎች ናቸው እዚህ ጋር የተቀመጡት። ፕሬስ መሰረታዊ መብቶችና ነጻነቶችን ለማስከበር መቆም የለበትም፣ ለማፈን መቆም አለበት ማለት ነው። ሌላ ትርጉም የለው። ፕሬስ ለሰላም ይቆማል ይላል። ለሰላም መቆም የፕሬስ አላማ መሆን የለበትም። ለጦርነት ነው መቆም ያለበት ማለት ነው።
ይሄ ተቀደሰ አላማ ነው እኔ እስከሚገባኝ ድረስ አብዛኞቻችሁ ሁላችሁም ኢትዮጵያ በማቋረጥ በጥብጥና ደም መፋሰስ ውስጥ እንድትዘፈቅ እንትፈልጉ አይመስለኝ ሰላም ማስከበር አላማችን ነው ሰላም ማስፈን ፍላጎታችን ነው ለሰላም እንቆማለን ብትሉ ምንድነው የሚቀንስባችሁ ይህን አላማ ዲክሌር አድርገን ብንገባ የሚቀነስባችሁ ነገር ነው እኔ በፍጹም ሊገባኝ አልቻለሁ የተቀደሰ አላማ ነው ፍትህን ማስፈን አላማችን አድርገን እንንቀሳቀሳለን ይላል እነዚህ ባለም አቀፍ ደረጃ በብዙዎቹ የፕሬስ ህጎች ተቀባይነት ያላቸው ናቸው የጀርመንን ህግ ልናይ እንችላለን freedom of the press is free ለና is committed to the basic order of freedom and democracy ይላል ነጻነትን እና ዲሞክራሲን ለማስከበር ይቆማል ፕሬስ ይላል የጀርመን ህግ ሰላምን ለማስከበር ፍትህን ለማስከበር ይቆማል ያገራችን ፕሬስ ዲል የፕሬስ ህጋችን በምን ምክንያት ገደብ እንደሚጥል አይገባን እንግዲህ ስለዚህ እነዚህ የተቀደሱ አላማዎች በነግምት ማንኛውም ኢትዮጵያዊ ሊቆምላቸው የሚገባ አላማዎች ናቸው ለምን ይጣላሉ ለምን ያስመረራሉ ግልጽ አይደለም መብት ስለሆነ የፈለገውን ያዝ ሊባል በሁለተኛው የያንዳንዱ ፕሬስ ምን አላማ ይኖረዋል የሚለውን ጉዳይ በተመለከተ በመዝገባ ጥያቄ ላይ ለመመለስ ሞክረናል በህገ መንግስቱ አንቀጾች ላይ ልዩነት ማንሳት ይቻላል ነገር ግን ህገ መንግስታዊ ስርዓቱን በመናድ በማፍረስ በኃይል ለመገልበጥ በመሞከር መልኩ አይደለም በዚህ ግምት አብዮታዊ ዲሞክራሲና አዲስ ዘመን ሆኖ አይደለም የተባለው እንደዛ ልትሆኑ እንደማትችሉ እናቃለን ማለት አትሊስት እኔ ልናገር የምችለው አዲስ ዘመን በወጣለት አዋጅ የሚመራ ነው ከናንተ የተለየ መመስረቻ ማቋቋሚያ አዋጅ አለው አብዮታዊ ዲሞክራሲ የአንድ ፓርቲ ልሳን ነው የአንድ ፓርቲ ልሳን የሚዘጋጅበት የሚቋቋምበት የራሱ ፖሊሲዎች አሉት እንደዛ እንደሆነ አልተጠየቀ ነገር ግን ለፍትህ ሁላችንም ቆማለን ይሄ ዩኒቨርሳሊ ተቀባይነት ያገኘ አላማ ነው ይሄን ስለተባላችሁ አብዮታዊ ዲሞክራሲ ያደረጋችሁን ካላችሁ እንግዲህ ዓለም ሁሉ አብዮታዊ ዲሞክራሲ ነው ማለት ነው ምክንያቱም ለፍትህ የማይቆም ዓለም እቆማለሁ የማይል ዓለም የለም ማለት ዓለም ሁሉ አብዮታዊ ዲሞክራቲክ ነው ማለት ነው ምክንያቱም ለሰላም ቆማለሁ ማይል ዓለማዊ ፍጥረት የለም ከቢላድን እና ከመሳሰሉት በስተቀር ይሄንን የፕሬስ አላማ ለምን ለኛ ተተውትም ይባላል ለእናንተ ሙሉ በሙሉ ብቻ መተው የሌለበት ምክንያት ምንድነው እየተናገርን ያለ ነው የጋራ ስለሆነ በአገር ውስጥ ስለሚኖር ፕሬስ ስለሆነ ይሄ ኢንስትሩመንት ልማት ጥፋትም ሊያመጣ ይችላል በተለያዩ አጋጣሚዎች አይተናል በተደጋጋሚ የሚገለጸው የሩዋንዳ እልቂት በተፈጠመበት ጊዜ እልቂቱን ያቀነባበረው የመራው ሬዲዮ ጣቢያ ነው የዚህ አይነት እልቂት የመቀስቀስ ህዝብን የማፋጀት በጥቂት ወራት ውስጥ በመቶ ሺዎች የሚቆጠሩ ሰዎችን የመጨፍጨፍ አላማ የነበራቸው ሰዎች በመገናኛ ብዙሃን ተጠቅመዋል ስለዚህ መገናኛ ብዙሃን የጥፋት መሳሪያ ሊሆኑ ይችላሉ ህግ ካልተቀመጠላቸው ተጽዕኖአቸው ወሰን ላይኖረው ይችላል የኢትዮጵያ ሬዲዮን እንውሰድ ያገሪቱን 90-80% የቆዳ ስፋት ይሸፍናል በዚህ ሬዲዮ ጣቢያ ሊተላለፍ የሚችል አፍራሽ ነገር ከምንም ነገር በላይ ያያል ከምንም ነገር በላይ ያልታሰበው ውጤት ሊያስከትል ይችላል የሁላችንን ህልውና አደጋ ላይ ሊጥል የሚችል ነገር ሊቀሰቅስ ይችላል አንዱን ህዝብ በሌላው ህዝብ ላይ ተነስ እንደዚህ ተብላል ቢል አንድ ሰፊ የከባቢ ሽፋን ያለው የመገናኛ ብዙሃን በዚህ ስሜት ሊቀሰቀስ የሚችል ሊኖር እንደሚችል ይታወቃል እኮ በፕሬስ በጣም ትልቅ መሳሪያ
ስለዚህ ይሄን የመሰለ ጥፋት እንዳይደርስ አትሊስት የታወጀ አላማችን በጋራ የምንቀበለው አላማችን ይሄ ይሆናል ብሎ እንደ የስምምነት ነጥብ መውሰድ ተገቢ ነው የሚሆነው። ነገር ግን ይሄ ለእናንተ መልካም ፈቃድ ብቻ መተው ያለበት አይመስልም። ለጋዜጠኛ ለአንዳታሚ ለምናምን መልካም ፈቃድ ብቻ መተው የለበትም። ያገር ህግ ነው። ማንንም ፕሬስ ላይ መሰማራት መብት አለው። የሚሰማራ ሁሉ የሶስተኛ ወገኖችን መብትና ጥቅም እስከ መንካት ሊሄድ ይችላል። ስለዚህ የጋራ ግራውንድ የጋራ ኮመን ግራውንድ ያስፈልጋል። ለእናንተ መተው ያለበት ለእናንተ ይተዋል። እዛ ላይ የገባ መንግስት የለም። እዛ ላይ ህጉ እንዲገባ አልተደረገም። የራሳችሁን ኢዲቶሪያል ፖሊሲ የራሳችሁን የፕሬስ አላማና ግብ ራሳችሁ ተወስናላችሁ። ነገር ግን ህይወታችንን ይነካል የእናንተ ፕሬስ ውጤት። የሌላውን ህዝብ ህይወት ይነካል። ስለዚህ የሌላውን ህዝብ ህይወት ሲነካ ዳርቻው የት ላይ ነው? ሰላማችንን እንድታደፈርሱ ይፈቀድላችኋል አይፈቀድላችሁ? አይፈቀድም። ይሄ ቦተም ላይ ነው። ህግና ስርዓት የማይመራው ፕሬስ አናርኪዝም ብቻ ሊሆን ይችላል፣ ስርዓት አልበኝነት ሊሆን ይችላልና ገደብ አልተጣለም። በዚህ መልኩ ነው መታየት ያለበት። እንደምታውቁት በርግጥ ባደረደሩም ላይ ራሱ ለውጥ አለው። ግን አቶ ሲሳይ ያነሳው ጉዳይ ላይ ለምሳሌ ተከሶ በስርዓት ያልተቀጣ የሚል ነበር ቀደም ሲል የነበረው። ግን ተቀጥቶ የተሰየመ የሚል ተጨምሮበታል። አሁን ተከሶ በስርዓት ያልተቀጣ ከተቀጣም ተቀጥቶ የተሰየመ የሚለው ደብል ጆፓርዲ የሚለውን ነገር በተደጋጋሚ ሲነሳ የነበረ ቅሬታ ነበርና ያንን ለማስተናገድ ተብሎ መስተካከል ተደርጎለታል። አንቀጽ 5 የተከተላቸው አካሄዶች ከአንድ መሰረታዊ ሐሳብ ነው የተነሳው። የፕሬስ አላማዎችን በተመለከተ የሚነሳው ክርክር ትክክል ይመስለኛል። ሰላምና ዲሞክራሲ የሚባሉት ነገሮች የግድ አስፈላጊ ሆኖ እዚህ ውስጥ መቀመጣቸው ክሊርሊ ባልተዛዛና እንደዚህ ለመገደብ ግልጽ በሆነ መልኩ ሳይሆን አጠር ብሎ መቀመጥ ያለበት ይመስለኛል። ለብጥብጥ ይቆማል ወይ ፕረስ? አይቆም። ለብጥብጥ አይቆም። ህገ መንግስት መጣራት ትክክል ነው ወይ? መተቸት ይቻላል። በተግባር ግን እየተጣረን እሱ ህጉን ጥሰን እንሂድ ይባል ግን ትተታል። እዚህ ጋር ግን የምንቃወም ያለ ነው ምንድን ነው? ህገ መንግስት መጣስ ብጥብጥና ጦርነት ማነሳሳት የተከለከለ ነው የሚለው ነገር ተቀብለነዋል። እሱ አይደለም የምንቃወም ያለ። በኢትዮጵያም በሌላ ሀገርም ብጥብጥን፣ ሰላም ማደፍረስን፣ ለጦርነት ማነሳሳት፣ ህዝብ ማጋጨትን የተከለከለ ነው እንቀበለዋል። ይሄ ግን እንደዛ አይደለም የሚለው ይሄ የሚለው ያለው ሰላምን የማስፈን ኃላፊነት አለበት ነው የሚለው። ዲፈረንስ ናቸው። ህገ መንግስት በጣሮ ብጥብጥ ማንሳት የተከለከለ ነው እኔ ቀበለዋለሁ የሚለው ያለው ግን እንደ ኃላፊነትህ ፍትህንና እኩልነትን የማስፈን ኃላፊነት አለበት። አላማ ይዘህ ለኢኮኖሚ እድገት ማፋጠን አላማ አድርገህ ውሰድ ሲለኝ እኔ ጋዜጣ ስለ ሹራብ አሰራር ነው የሚያስበው። ስለ ሹራብ አሰራር የክረምት ሹራብ ስትፈልጉ ክሩን ድርብ አርጉት፣ የበጋ ሲሆን ደግሞ ስስ አርጉት ብዬ የምጽፈው ጋዜጣ በፕረስ ደፊኒሽን ደግሞ የተፈቀደ ነው። ይሄ ሰላም እያሰፈንኩ ነኝ? ምን እያደረጉ ነኝ? ስለዚህ ሰላም ማደፍረስ የተከለከለ ነው ማለት እና ሰላም የማስፈን ኃላፊነትና አላማህ ነው ማለት የተለያየ ነው ነው የምንለው ያለ ነው እንጂ ቅድም እንደተባለው ማንኛውም ጋዜጠኛ ሰላም ብቀሰቅስ ምን አለበት፣ ጦርነት ብቀሰቅስ ምን አለበት፣ እንደ ሩዋንዳ ላይም ግደት ተጋደል ብል ምን አለበት የሚል ጋዜጠኛ የለም። ስለዚህ ልዩነቱ የተከለከለ ነው ብሎ ማቅረብና ማስፈንና ኢኮኖሚን ማስፋፋት ኃላፊነትህ ነው ብሎ መውሰድ የተለያየ ስለሆነ በዓላማ ደረጃ እንቃወማለን ስንል ይህን ማለታችን እኔ ስል እንደዛ። ለዚህ ነው ብዙ የፕረስ ህጎች ያሰፍሩት ምንድን ነው የሚለው ያለው ቤዚካሊ ለጦርነት ማነሳሳት የተከለከለ ስለሆነ ማጋጨት የተከለከለ ስለሆነ ስለማይደረግ የተለያየ ሀሳቦችን ማስተናገድ ብሎ የሚሄዱት ለዚህ፣ የተሽጎረጎር አመለካከት እንዲኖር ብሎ የሚሄዱት ለዚህ። ስለዚህ አቀማመጡ
ኃላፊ ህግ ብለን ስናስቀምጥ እኮ ነገር ትጠየቅበታል። አዎ አላማዬ ነው ብዬ ከወሰድኩ ነገ ስለ ንብ እርባታ ማውጣ ከሆነ ሰላምን በማስፋፋት ኢኮኖሚ ማጠናከር ሚናህን አልተጫወትክም፣ አላማ አላደረግክም ቢባል የሚያስጠይቅ ስለሆነ ህግም ስለሆነ እንደ አላማ ብዙዎች የማያሰፍሩት ለዚህ እኔ እንግሊዝ ሀገር በጣም ፋሲኔት ከሚያደርገኝ ነገር ዝሆን እስረኛ በጣም ልዩ የሆነ የኤፍኤም ሬዲዮ ጣቢያ እዛው ይሰለጥናሉ፣ ብሮድካስት ያደርጋሉ። በጣም በጣም ተወዳጅ ከዛ ወጥቶ ጋዜጠኞች የሚሆነው ለምደው ተሻሽለው ሰው ሆነው የሚወጡ ሰዎች። ስለዚህ ይሄ ዝም ብሎ አንድ ጊዜ የታሰረ ተብሎ እንደማይሻሻል እንደማይለወጥ ወደ እስር ቤት መግባቱ ራሱ እርምት መሆኑን በመሳት እንደዚህ አይነት ህጎች አናስቀምጥ። ለምን? የመናገር መብት ነውና። 17,000 የነበረ ጋዜጣ አውስትራሊያ ውስጥ ወደ 7-8 በሚመጣበት ጊዜ ህብረተሰቡ መደንገጥ ጀመሩ። በቀበሌያችን የነበረች ጋዜጣ ጠፋች ማለት ጀመሩ። በዞናችን የነበረች ጋዜጣ መጥፋት ጀመረ። ትንሽ ሬዲዮ በወረዳችን የነበረች ኮተዋጠች ተሰጠች ለትልቁ ሄደች ሲባል ድንጋጤ ሲመጣ ያን ጊዜ ሙሉ ፕሉራሊዝም እንዲኖርና አስተሳሰብና አመለካከት እንዳይጠፋ ይህን ሁሉም ነገር መጠቅለል የሚባል ነገር እንቆጣጠሮ ነው። እኛ ጋር ግን ገና የመናገር ለማጆች ስለሆነ ሁላችንም ለማጆች ስለሆነ አሁን ወደዚህ አይነት ስጋት ማለት ነው። ከተሳታፊዎቹ ለተሰነዘሩ አስተያየቶችና ጥያቄዎች ከመድረክ የተሰጠው ምላሽ በነገው ምሽት ይዘን እንቀርባለን።